አንዱ ወንድሜ ነው። ሁለት ሰው ነው ጨፍጭፈው የጣሏቸው። በባንጋ ጨፍጭፈው ነው የጣሏቸው። በቃ እንደውም እየወጉ ያው በቪዲዮ እየቀረጹ ነው ሁሉን ነገር። አይናቸውን ሁሉ እያወለቁ በቃ ብዙ ሰብአዊ ድርጊት ነው በላያቸው ላይ ፈጸሙ። እኛ ያው ካቦናል እየታገልን እየተሯሯጥን ምንም ማዳን ራሳችንን ማዳን አልቻልንም። በቃ ጨረሷቸው። ከዛ በኋላ ተበተነን መሸሽ ጀመርን። በቃ በጣም አስከፊ ነው። በጣም እንደው በሀገር ውስጥ ራሱ ያልተሰራ ስራ ነው። ያው 12 ሰዎች ያው እስካሁን ድረስ አልተገኙም። በቃ አስከሬናቸውም አልተገኘም። ያው በሌላ ነገር አይደለም፣ በጥይት የለም፣ በባንጋ ነው። እንደዚህ አይነት ነገር ነው በቃ በእኛ ላይ የደረሰው። በእኛ ላይ የደረሰው ጉዳይ በጣም አስከፊ ነው። በጣም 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 እና ንብረታችንም እንዳለ ሙሉ በሙሉ ወድሟል። ቤት በላይ ነው የወደመው፣ ከነ መጋዘኑ ከነ ምኑ ከነ ምኑ ቤት ንብረት እንዳለ ወድሟል። አሁን ይኸው ዝናብ ላይ ነው የምንገኘው፣ ሜዳ ላይ ነው ያለ ነው። ምንም የተደረገልንም ነገር የለው፣ እየተሰቃየን ነው።